ባልተባረከና በበረከት መካከለ ያለውን ልዩነት የማያቅሰው ስለ በረከት አትኩሮት አይሰጥም። እግዚአብሔር በረከት ምን አላት ውስጧ? ባለጠጋም ያደርግ የሚያበዛ ጉልበት አላት። ሐዘን ግን የለባትም፣ ለቅሶ የለባትም፣ ስብራት የለባትም፣ አታጎነብስም። ግን እግዚአብሔር አምላክ አንተን ከባረከ በበረከት ውስጥ ጎዶሎ ነገር አታዩ። ትዳሩ ህይወቱ ተባርኮ ጤናውን የሚነሳ ነገር ቤት ውስጥ አታዩ። ሁሉም ነገር ነው ትክክል የሚሆነው። በጤናው የተባረከ ነው፣ በስራው የተባረከ ነው፣ በኢኮኖሚ የተባረከ ነው፣ በትዳሩ የተባረከ ነው፣ በሩጫው የተባረከ ነው። ጎዶሎ ነገር የማታዩት ከእግዚአብሔር ከሆነ በረከት ብቻ ነው። ያዕቆብ የዮሴፍን ልጆች ኤፍሬምና ምናሴን ለመባረክ ቤት ሲገባ እጁን ስላቀያየረ የበረከት ምስጢር ስለገባው አባቴ ሆይ ታላቁ ይሄ ነው እንጂ ታናሹ ይሄ አይደለም ብሎ ቀያየራቸው። ምክንያቱም he knows the blessing can determine their destiny። በረከት ፍጻሜያቸው እንደሚወስን ያውቃል። እጅ እንኳን ስለተቀያየረ ርዕስ ለመያዝ ለምትፈልጉ ሰዎች በረከት ብላችሁ ልትይዙ ትችላላችሁ፣ ወይም ደግሞ blessing of God ወይም የእግዚአብሔር በረከት ብላችሁ ርዕስ ልትይዙ ትችላላችሁ። አሜን። እግዚአብሔር ዛሬ አንድን ሰው ይባርካል። አሜን። ዛሬ እንደሚባርክ ያመነ ሰው ብቻ ነው አሜን እንዲል ፈልጋለሁ። አሜን። ኢየሱስ ክርስቶስ ጌታ ነው። እስቲ አንድ ሰው እኔ ዛሬ በሉ። እስቲ እኔ ዛሬ የምባርክበት ቀን ነው በሉ። የምባርክበት ቀን ነው። የእግዚአብሔርን ቃል ስታዩ ዘፍጥረት ላይ እንደዚህ ይላል። ዘፍጥረት 49 ቁጥር 28 ላይ እነዚህም ሁሉ 12ቱ የእስራኤል ነገዶች ናቸው። አባታቸው የነገራቸው ይህ ነው። ባረካቸውም እያንዳንዳቸውን እንደ በረከታቸው ባረካቸው። 12ቱን ማንን? የያዕቆብን ልጆች። ያዕቆብ አሰልፎ ወደ አባቶቹ ከመከማቸቱ በፊት ባረካቸው ይላል። ይሄ ብቻ አይደለም። ሙሴም በሚመጣው ዘመን የሚሆነውን ነግራችሁ ዘንድ ተሰለፈዋልና ሙሴ ራሱ ባረካቸው ይላል። ያዕቆብም ባረካቸው ይላል። አብርሃምም ልጁን ይስሐቅ ባረከው ይላል። ይስሐቅም ልጁን ያዕቆብ ባረከው ይላል። እግዚአብሔርም ሕዝቡን ባረከ ይላል። ባረካቸው የሚለው ቃል በጣም በጣም ብዙ ነው በመጽሐፍ ቃል። ግን ምንድነው በበረከት ምክንያት ወደ ህይወታችን የሚመጣው ነገር የሚለውን ያላሰመረ ሰው ያልተረዳ ሰው ስለ በረከት ቦታም አይሰጥም፣ ግምትም አይሰጥም። ባልተባረከና በበረከት መካከል ያለውን ልዩነት የማያቅ ሰው ስለ በረከት አትኩሮት አይሰጥም። ዛሬ እግዚአብሔር አምላክ ሲባርካችሁ ከህይወታችሁ ላይ ያሉ እነኚህ የማይገቡ ጥቃቅን ቀበሮች መውደቅ ይጀምራሉ ከላያችሁ። አሜን። ስራታችሁ መበጣጠስ ይጀምራል። አሜን። አንድ ሰው የተባረከ ህይወት አለው ማለት ርፍ ያለ በሰውም በእግዚአብሔርም ዘንድ በአካባቢም በቤተሰብም የተመሰገነ የተጨበጨበለት እግዚአብሔር አምላክ እንደባረከው የሚያስታውቅ ህይወት መምራት ሲጀምር ያ ሰው በርግጥ የበረከት ነገር አግኝቶታል ማለት ይቻላል። አሜን። ያልተባረኩ ሰዎች ለቤተሰብ አይሆኑም፣ ለአካባቢ አይሆኑም፣ ለአገር አይሆኑም፣ ወይም ደግሞ ለእግዚአብሔር መንግስትም አይጠቅሙም፣ ለቤተ ክርስቲያንም አይጠቅሙም። ያልተባረከ ያለመባረክ ተቃራኒ ምን እንደሆነ ስለምታውቁት እሱን አላብራራም። በረከት የሚያስፈልግ ነገር ነው። የሚገርመው ነገር ግን እግዚአብሔር ባረከህ ማለት ምን ማለት ነው? እግዚአብሔርን ቃል ስታዩ መዝሙር ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም በሷ አይጨምርም ይላል። እስኪ አንድ ሰው ጮክ ብሎ የእግዚአብሔር በረከት በሉ። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር አይጨምርም፣ ሐዘንንም ከእርሷ ላይ አይጨምርም። ምሳሌ ምዕራፍ 10 ቁጥር 22 ላይ ነው። የእግዚአብሔር በረከት ምን አላት ውስጧ? ባለጠጋ የሚያደርግ የሚያበዛ ጉልበት አላት። ሐዘን ግን የለባትም፣ ለቅሶ የለባትም፣ ስብራት የለባትም፣ አታጎነብስም። የእግዚአብሔር በረከት በህይወቱ የመጣለት ሰው በዘመኑ መካከል ለቅሶ አያውቅም። በቤቱ ሐሴት ይሞላል፣ በቤቱ ምስጋና ይሞላል፣ በቤቱ ክብር ነው የሚያየው፣ በቤቱ ከፍታ ነው የሚያየው፣ በቤቱ መባዛት ነው የሚሆነው።
ትንሹ ነገር እግዚአብሔር አምላክ ሲያበዛለት ታያላችሁ። ትንሹ ነገር እግዚአብሔር አምላክ ሲያደምቀለት ታያላችሁ። ያልተባረከ ሰው ከዚ በተቃርኖ ነው በህይወት የሚኖረው። ግን እግዚአብሔር አምላክ አንተን ከባረከ በበረከቱ ውስጥ ጎዶሎ ነገር አታዩ። ትዳሩ ህይወቱ ተባርኮ ጤናውን የሚነሳ ነገር ቤት ውስጥ አታዩ። ሁሉም ነገር ነው ትክክል የሚሆነው። በጤናው የተባረከ ነው፣ በስራው የተባረከ ነው፣ በኢኮኖሚ የተባረከ ነው፣ በትዳሩ የተባረከ ነው፣ በሩጫው የተባረከ ነው። ጎዶሎ ነገር ማታዩት ከእግዚአብሔር ከሆነ በረከት ብቻ ነው። አሜን አሜን። ዛሬ ይሄንን በረከት በኢየሱስ ክርስቶስ ስም ትወስዱታላችሁ። አሜን። ይሄ በረከት ወደ ህይወታችሁ አሁን ይመጣል። አሜን። ምንም አንካሳ ነገር በህይወታችሁ ላይ እንዳይመጣ። አሜን። ለዚህ ነው በከተማ ብሩክ ትሆናለህ፣ በከብትህም ርቢ ብሩክ ትሆናለህ፣ በከፍታ ብሩክ ትሆናለህ፣ አንተ በምትነካው ነገር ብሩክ ትሆናለህ። የበረከት ማአት የሚደረድረው ዘግረግም 28 ላይ እግዚአብሔርን በማወቅና እግዚአብሔርን በመከተል ውስጥ ያሉትን በረከቶች ሲናገር የበረከት ማአት ነው የምታዩት። በዚህ ሁሉ ትባረካላችኋል። እግዚአብሔር አምላክ ዛሬ ይባርካችኋል። አሜን። ተባረካችሁ ማለት ግን ምን ማለት ነው? ስሙኝ፣ ተባረካችሁ ማለት ያላችሁ ነገር ይባዛል ማለት ነው። አሜን። አሜን አላለም? አስር ብር ያለው ሰው ወይም አንድ ብር ያለው ሰው ተባረከ ማለት ወደ ሚሊዮኖች ይሻገራል ማለት ነው። አሜን። ጤናው የሚንገጫገጭበት ሰውና በጤናው ብዙ መከራ የሚያይ ሰው ተባረከ ማለት የሆስፒታልን ደጅ አያይም ማለት ነው። አሜን። አንድ ሰው አሜን አላለም? አሜን አላለም? አሜን አላለም? አሜን አላለም? አንድ ሰው ጮሆ አሜን ይበል። አሜን። አንድ ሰው ተባረከ ማለት በዘሩ የሚጨነግፍ አያይም። በልጆቹ ስኬት ይቀበላል። የልጆቹን ስኬት ቁጭ ብሎ ያያል። የልጆቹን ልጆች ስኬት ያያል። ልጆች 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 አሜን አሜን አሜን። በምድር ካለው እድሜ ይጠግባል። አሜን አሜን። የእግዚአብሔር በረከት ሰፊ ናት። ግን እግዚአብሔር ባረከ ማለት ያለህ ነገር ይበዛል ማለት ነው። አንድ ሰው እጆቹን አንስቶ እግዚአብሔር ባረከ ማለት በሉት። እግዚአብሔር ባረከ ማለት ያለኝ ነገር ይበዛል በሉ። ያለኝ ነገር ይበዛል ማለት ጥቂቱ ነገር ይበዛል በሉ። ጥቂቱ ነገር ይበዛል። አሁን በመንፈሳዊ ዓለም ላይ ያለውን የበረከትን ሕግ የተረዳ ሰው አንድ ነገር ይጠብቃል። ከበረከት በኋላ አንድ ነገር ይጠብቃል። በመንፈሳዊ ዓለም ያለውን ምን የበረከትን ሕግ የተረዳ ሰው አንድ ነገር ይጠብቃል። እሱ ምንድን ነው? If I bless you, you have to expect multiplication. ዝም አሉ። እኔ ከባረኩ ወይም የበረከት ቃል ላይ ካወጣው ወዲያው መጠበቅ ያለብህ ባንተ ህይወት ውስጥ የሚያስፈልጉ ነገሮች ሁሉ እንደሚባዙ ነው። አሜን። እዚህ ውስጥ ያላችሁ ምንም ላይፍ ያስቸገራችሁ፣ ህይወት እምቢ ያላችሁ፣ አንድ ነገር ጀምራችሁ አልበዛ ያላችሁ፣ አላፈራ ያላችሁ፣ ሀብታም ስለሆነ ወይም ከሀብታም ዘር ስለተወለዳችሁ አይደለም መልካም የሚሆንላችሁ፣ የሚባርካችሁ የሰማይ አምላክ እግዚአብሔር ነው። አሜን። እዚህ ውስጥ ያላችሁ አነክሳለሁ የምትሉ ምንም ህይወት በቃ ዝብርቅርቆ ይወጣባችሁ፣ ዛሬ የእግዚአብሔር በረከት ይመጣል በላያችሁ ላይ። አሜን። ይሄ በረከት ሲመጣ ህይወታችሁ ይቀየራል። አሜን። አንድ ሰው ጮሆ ህይወቴ ይቀየራል በሉ። ህይወቴ ይቀየራል። ጌታችን ኢየሱስ ክርስቶስ ይሄንን ተረድቶ ነበረ ሲባርክ የሚባርከው። በአራቱም ወንጌላት ላይ የእግዚአብሔር ቃል ሲናገር እግዚአብሔር አምላክ ስሙ ይባረክ ኢየሱስ ክርስቶስ የባረከውን በረከት ታያላችሁ። ለምሳሌ አንዱን ባሳያችሁ አጠገባችሁ ያለውን ሰው እስቲ አንድ ነገር ጠብቅ በሉት። መጀመሪያ አንድ ነገር ትጠብቃለህ ወይ በሉት። ያ ነገር አሁን ይሆናል በሉት። ንገሩት፣ ያ ነገር አሁን ይሆናል በሉት። ዛሬ በሉት። እግዚአብሔር አንተን ይባርካል። እግዚአብሔር አምላክ ይባርካል። ሲባርክ በሉት። ሲባርክ ያለህ ነገር ሁሉ ይበዛል። ያለህ ነገር ሁሉ ይበዛል። አሜን አሜን። ማቴዎስ ምዕራፍ 15 ቁጥር 36፣ ዮሐንስ ምዕራፍ 6 ዮሐንስ ወንጌል ምዕራፍ 6 ቁጥር 11 እንደዚህ የሚል ቃል አለ። ሰባቱንም እንጀራ አሳውንም ይዞ አመስግኖ
ቆርሶም ለደቀ መዛሙርቱ ሰጠ ደቀ መዛሙርቱንም ለህዝቡ ሰጡ ይላል ዮሐንስ ምዕራፍ 6 ቁጥር 16 11 ላይ ደግሞ ኢየሱስም እንጀራውን ያዘ አመስግኖም ለደቀ መዛሙርቱ ሰጠ ደቀ መዛሙርቱም ለተጠቀሙት ሰዎች ሰጧቸው እንዲም ካሳው ከፈለጉት መጠን ይላል ዝቅ ብላችሁ ስታነቡ ኢየሱስ ክርስቶስ ካመሰገነ በኋላ የሆነን ነገር ያሳያችኋል ከዛ በፊት ግን አማርኛው አመሰገነም የሚለው በእንግሊዘኛው ግን he bless ምን አረጋ ባረከ አንድ ሶስት ጮክ ብሎ ባረከ ይበል ባካጭ ባረከ ምን አረጋ ባረከ ኢየሱስ ክርስቶስ የመባረክን ህግ የሚጠቀመው ከበረከት በኋላ መብዛት እንደሚመጣ አስቦ ነው ኢየሱስም ሁለት አሳና ስንት አምስት እንጀራ ይዞ ምን አለ ባረከ ከዛ ምን ሆነ ስትሉ አስ 4000 ይላል ወንዶችና ሴቶች ሳይቆጠሩ በሉ ጠገቡ ይላል 12 መሶብ ተረፈ ይላል ከምን በኋላ ከበረከት በኋላ ዛሬ በጌታ በኢየሱስ ክርስቶስ ስም አሜን አንድ ሰው በህይወቱ ያለውን ሁሉ መርገም እግዚአብሔር አምላክ ይሰብርና አሜን በህይወታችሁ ላይ አንድ በረከት ያመጣል ዛሬ አሜን ሲባርካችሁ ትበዛላችሁ አሜን ማን ነው አንድ ሰው እግዚአብሔር አምላክ ይባርከኝና ወደ መብዛት ዓለም ውስጥ ያስገባኝ የሚል ሰው አሜን የሆነ ነገር የተዘጋጋ ነገር አይ ብለስ ዛሬ የበረከት ቀን ነው የምትባረክበት ያለሽ ነገር የሚበዛበት ቀን ነው በጌታ በኢየሱስ ክርስቶስም አንድ ሰው ዛሬ በባረክን እግዚአብሔር አምላክ ይባርከዋል አሜን ቃል አወጣለሁ አሜን አንድ ሰው ላይ የበረከት ዝናብ ይዘንባል ዛሬ አሜን አንድ ሰው ላይ የበረከት ዝናብ ይዘንባል ዛሬ አሜን እግዚአብሔር ሲባርክ ምን ይሆናል? ይባዛት ይሆናል። አሜን። የበረከት ትክክለኛው ትርጉሙ ተባረክ ብሎ አሜን ብሎ ወይም ጎንበስ ብሎ ከመቀበል በላይ ተባረክ ማለት እውነተኛው በረከት ከመጣ አንተ ላይ ያበዛሃል። አሜን። ጤናህ ይበዛል። አሜን። ኢኮኖሚህ ይበዛል። አሜን። ፋይናንስህ ይበዛል። አሜን። እንጀራህ ይበዛል። አሜን። ሰርህ ይበዛል። አሜን። የልጅ ልጆችህ ይበዛሉ። አሜን። ከፍታህ ይበዛል። አሜን። ምስጋናህ ይበዛል። አሜን። ሁሉም ነገር ይባዛል። አሜን። አሜን። አጠገባችሁ ያለውን ሰው ተባረክ ማለት ይባዛልሃል ማለት ነው በሉት። ተባረክ ማለት ይባዛልሃል ማለት ነው። ትክክለኛው የበረከት ትርጉም ማልቲፕሊኬሽን አሜን አሜን ሶስት ነገር ላሳያችሁ አንደኛ እግዚአብሔር አምላክ ዘፍጥረት ምዕራፍ 1 ላይ ቁጭ በሉ ፕሊዝ ዘፍጥረት ምዕራፍ 1 ላይ ዋው ዋው ዛሬ አንድ ሰው ይሄንን በረከት ተቀብሎ ይሄዳል አሜን ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔርም ማለት ባረካቸው እንዲህም አላቸው ብዙ ተባዙ ምድርን ሙሏት ግዟትም የባህር ማሶችና የሰማይ ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸዋል እግዚአብሔር አምላክ ሲባርክ ወዲያው ምን ሆነ መባዛት ሆነ ዘፍጥረት ምዕራፍ 1 ቁጥር 28 ሰው ራሱ መብዛት የቻለው እግዚአብሔር ስለባረከው አሜን አላሉ ማንስ እግዚአብሔርም ይላል ዘፍጥረት ምዕራፍ 1 ቁጥር 28 ምን አላቸው ባረካቸው ማን ነው ባረከው አዳምንና ሔዋንን ምን አረጋቸው ባረካቸው ከዛስ ተባዙ አሜን ምድርንን ሞሏል ይሄውኛ ሁሉ የመጣ ነው የምድር ሁሉ ህዝብ አሁን ስንት ነው ከ6 ቢሊየን ህዝብ በላይ ነው ምን ሆኖ ነው ግን እግዚአብሔር እጁን ዘርግቶ ከሁለት አዳምና ሔዋን ባረካቸው ይላል ምን አሉ ተባዙ ዛሬ አንድ ነገር እንዲበዛለት የሚፈልግ ሰው አለ እዚህ ውስጥ አይ ዋንት ቱ ብለስ አንድ ነገር እንዲበዛለት የሚፈልግ ሰው ወይ ፋይናንሱ ወይ ጤናው አሜን ወይ ስራው አሜን ወይ ገንዘቡ አሜን ወይ ትዳሩ አሜን ወይ ጤናው አሜን እንዲበዛለት የሚፈልግ አሜን አይ ፕሮፌሳይ የእግዚአብሔር በረከት በላያችሁ ላይ ይዘንባል ዛሬ አሜን ይሄን ዝናብ በኢየሱስ ስም ትቀበላላችሁ አሜን ይሄን ዝናብ በኢየሱስ ስም ትቀበላላችሁ አሜን እጆቻችሁን አንሱ እግዚአብሔር ሆይ በሉ እግዚአብሔር ሆይ ባርከኝና አብዛኝ በሉት ባርከኝና አብዛኝ አሜን የተቸገራችሁ ጥቂት ነገር ይዛችሁ የቤት ኪራይ እንኳን መክፈል ያቃታችሁ ብዙ ሮሮና ጮህት ያላችሁ ዛሬ እግዚአብሔር እንደዚህ ብሎኛል የእግዚአብሔር የበረከት ዝናብ በላያችሁ ላይ ይመጣል አሜን ይሄ በረከት በላያችሁ ላይ ሲዘንብ
ለሰዎች መትረፍ ትጀምራላችሁ። አሜን። የናንተን ነገር አጥፎ ለበረከት የሚያረክ ክብር ዛሬ በላያችሁ ላይ ይወርዳል። አሜን። መባረክ ማለት መባዛት ነው። አሜን። በኢየሱስም የአንድ ሰው ህይወት ሲበዛየው፣ አሜን። የአንድ ሰው ፋይናንስ ሲበዛየው፣ አሜን። የአንድ ሰው ኢኮኖሚ ሲበዛየው፣ አሜን። የአንድ ሰው ህይወት ሲበዛየው፣ አሜን። yes yes እግዚአብሔር አምላክ ስሙ ይባረክ። አሁን የሚባረኩ ሰዎች አሉ። አሁን የሚባረኩ ሰዎች አሉ። አሜን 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 አሜን። የማናችሁንም በረከት የያዘ አጋንንት ጨለማ ዛሬ ይሰበራል። አሜን። እግዚአብሔር አምላክ እጁን ዘርግቶ ይባርካችኋል ዛሬ። አሜን። የበረከት ቀኔ ነው የሚል ሰው አሜን ይበል። አሜን። አልበዛ ያለ ነገር ያላችሁ ጠዋትም ማታም ያው የሆናችሁ መለወጥ ያልቻላችሁ የእግዚአብሔር በረከት ኦ ማይ ጋድ አያለሁ። ጭንቅላታችሁ ላይ የሚጫን የእግዚአብሔር የብርሃን እጆች አሁን መጡ። አሜን። ይሄ የብርሃን እጅ በላያችሁ ላይ ተቀመጠ። አሜን። የበረከት መንፈስ በላያችሁ ላይ መጣ። አሜን። የሚባርክ እሳት በላያችሁ ላይ መጣ። አሜን አሜን በሉ ባካችሁ። አሜን አሜን። yes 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 that the blessing of god parakatno zarem the blessing heavenly blessing bageta beyesusim yebarakat menfes beyandandachu la imetal amen belo amen that's a blessing አየ የፋይናንስ እጥረት ሲገጥምህ ሎንስ ወይም ብድር አይደለም መፍቴው፣ በረከት ነው መፍቴው። አሜን። አልሰማችሁኝም? የኢኮኖሚ እጥረት ሲገጥምሽና ሲገጥምህ መላው ወይም መፍቴው ከሆነ ሰውዬ ተበድሮ ወይም ከሆነ ባንክ ተበድሮ ጉዳዩን መሙላት አይደለም፣ መፍቴው ብሌሲንግ ብቻ ነው። አይ አሜን። ሻካፕላፎሳ ፕሪዲያማ ያጠረው ሰው አለ? የተቸገረ ሰው አለ? የእግዚአብሔር በረከት ያበዛቸዋል። አሜን። የእግዚአብሔር በረከት መብዛት ያደርግላቸዋል። አሜን። በእግዚአብሔር በረከት ትበዛላችሁ። አሜን። አንድ ሰው አጠገቡ ያለውን ሰው ወንድሜ እጥረት ይዞሃል ወይ በሉት፣ ተቸግረሃል ወይ በሉት፣ መፍትሄው አንድ ነው በሉት፣ የእግዚአብሔር በረከት፣ የእግዚአብሔር በረከት። አሜን። አንድ ሰው አሜን አላል? አሜን። አንድ ሰው አሜን አላል? ብዙ ጩኸቶችንና ስቃዮችን የምናስታግስበት መንገድ ከሆነ ቦታ አምጥተን በመሙላት ነው። እሱ አይደለም መፍትሄ። አንድ ሰው አይኑን ቀና ያርጎ ወደ እግዚአብሔር። አሜን። ያን ጊዜ መልሱን ከሰማይ ይቀበላል። አሜን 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 አሜን። የማበረከት የእግዚአብሔር በረከት ምን ታረጋል? ባለጠጋ ታደርጋል። አሜን። IMF የብድር ተቋም አይደለም ሰዎችን የሚያበለጽገው። ከሆነ ቦታ ወስደ የሆነ ቦታ ነገር ማድረግ አይደለም፣ የእግዚአብሔር በረከት ታበዛችኋለች። አሜን። እኔ ዛሬ ለአንድ ሰው ጸልያለሁ። አሜን። እግዚአብሔር አምላክ ያንን ሰው ይባርካል። አሜን። ዛሬ እውነተኛ በረከት ትባርካላችሁ። አሜን። ከዚህ በረከት የተነሳ እግዚአብሔር አምላክ ያበዛችኋል። አሜን። ማንም ሰው ከዚህ በኋላ ተንበርክኮ አምላኩን መጠየቅ ካለበት፣ ተንበርክኮ ሲጠይቅ ሎርድ ብሌስ ሚ ካላችሁ ኤክስፔክት መልቲፕሊኬሽን። አሜን። አባት ሆይ ባርከኝ ካላችሁ ብዜት መጠበቅ አለባችሁ። አሜን። ብዜት በኢኮኖሚያችሁ፣ ብዜት በገንዘባችሁ፣ ብዜት በሩጫችሁ፣ ብዜት በፋይናንሳችሁ፣ ብዜት በትዳራችሁ፣ ብዜት በፋይናንስ ወይም በዴስቲኒያችሁ። አሜን። እሱ እጆቻችሁን ሰፋ አድርጉና ዘርጉ። ሁለት እጆቻችሁን ዘርጉ ሰፋ አድርጋችሁ። አቤት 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 አቤት። ሰፊ ክብር አያለሁ። አሜን። ላንተ ሰፊ በረከት አያለሁ። አሜን። ሰፊ እንጀራ አያለሁ። አሜን። ሰፊ ስኬት አያለሁ። ሰፊ ድል አያለሁ። አሜን። በኢየሱስ ስም በላያችሁ ላይ ወረደባችሁ በጌታ በኢየሱስ ስም። አታጥ
አጥበበው ባክ ሰፋ አርገው ጅን አይ ማዳቪያ ካሩባ this is prophetical expression ለቀቀው ጅን ወደ ግራና ወደ ቀኝ እግዚአብሔር አምላክ የምድር ከፍታ ይሰጣሃል እግዚአብሔር አምላክ ዳርቻዎቻችሁን ያሰፋል እግዚአብሔር አምላክ ድንኳናችሁን ቀስቶቻችሁን ሰፋ ሰፋ ያርጋል ግዛታችሁ ይሰፋል መዳረሻችሁ ይጨምራል ከእግዚአብሔር በረከት የተነሳ አንድ ሰው ወደ ክብር ከፍ የሚያደርገው መባዛት ይሆንለታል When he bless you, you multiply. Amen. እግዚአብሔር ሲባርክ ትበዛለህ. Amen. የሚገርመው ነገር በእግዚአብሔር ዓለም ውስጥ ያለው የበረከት ህግ ነው. So when you come to me, ወደ እኔ ስትመጣ man of God bless me ካልከኝ ምን ይያልከኝ እንደሆነ እኔ ይገባኛል. አባሳኝ. Amen. የሚበዛ ነገር. Amen. በህይወቴ እንዲሆን አድርግ ማለት ነው. Amen. Amen አለ ለማንድ ሰው. Amen. ዋኒ ቫሮጋ ቪሳ ላቫርዲያ ማሲ የሚበዛ ነገር አድርግ ማለት ካናይ ዱዛ አሜን ያን ላርገው አሜን ማንንም መባረክ ፈልጋለሁ አንድ ሰው አሺያ ታቡ ራባስ ያፕራ ሙሴም በልጆቹ ላይ ጆቹን ጫነ በእስራኤል ላይ ጆቹን አደረገ እስራኤልም ያቆምም በልጆቹ ላይ ጆቹን አደረጋ በሚመጣው ዘመን እንዲባርካቸው ቃል ጀመረ ይላ What does it mean? Wow. I feel the blessing. Amen. How busy saat yenin lijochen num fellego. I lay my hands. Amen. Amen. Fire! Amen. Le braka diavos. Amen. Where is my son? Yetallu lijochey, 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 lijochey. Yetallu Benjamin Ebenezer. Uravasia karabari. I lay my hand. መንፈስ አዊ ልጆች ተዘጋጁ ሜቢ ሜቢ ከመካከለ አንድ ሰው ጠራሉ አይ ሌ ማይ ሃንድ ዩ ዊል ሲ ዛት ብሌሲንግ አሜን ያንን በረከት ታያለህ ከዛ በኋላ አሜን አያራ ሸባባ ያተባስ አሜን አንድ መባረክም ይፈልግ ሰው አሜን ሲት ዘር ታንክ ዩ ጂሰስ ታንክ ዩ ጂሰስ ታንክ ዩ ጂሰስ አሜን እጆቻችሁን አንሶ አሜን አምላኬ ሆይ በሉ አምላኬ ሆይ ባርከኝ በሉ ባርከኝ ዛሬ በሉ ዛሬ መባረክ ፈልጋለሁ መባረክ ፈልጋለሁ ዛሬ በሉ ዛሬ መባረክ ፈልጋለሁ መባረክ ፈልጋለሁ መብዛት ፈልጋለሁ መብዛት ፈልጋለሁ ማይ ጋድ ማይ ጋድ ይወላችሁ አየሩን ጉባኤውን የሞላው ደመና ነው አሜን ይሄ ደመና በእግዚአብሔር ክብር ታዞ የመጣ ለያንዳንዳችሁ መባዛት ምክንያት የሚሆን የእግዚአብሔር በረከት ነው አሜን ይህን በረከት ሸዋሉ አሜን ሰው ያነሳህም ወንድሜ አሜን ሰው አንስቶ ያንቺን ጉዳይ መሙላት አይችልም አሜን አየምትቀበለው ነገር ቁልዳል ክፍተቶችን አይሞላው አሜን የሚሞላ ግን አለ ከሰማይ የሚመጣ አሜን እሱ ምንድነው የእግዚአብሔር በረከት ነው አሜን ዛሬ መባረክ የሚፈልግ ሰው አቤት ይሄ ቀን አይ ፊል አይ ፊል አይ ፊል እኔ በጣም የሚገርመኝ አንዳንዶች እግዚአብሔር ሊድ ያረጋኝን ሰዎች እኔ እጆቼን አረጋለሁ ያ ሰው አላወራም ያ በረከት የት እንደሚያደርስ ታያለ አሜን ያ የተዘጋጀ ሰው ምን አልባት ማጂና ሀቡራ ባዲያማስ እግዚአብሔርም አዳምና ሔዋንን ዘፍጥረት ምዕራፍ 1 ቁጥር 28 ላይ ባረካቸው ከዛ ምን አሉ ተባዙ ይሄ ብቻ አይደለም ይሄ ብቻ አይደለም ኢቭን የምታያቸውን እጽዋቶች እንኳን ዘፍጥረት ምዕራፍ 1 ቁጥር 22 ላይ እግዚአብሔርም እንዲበሉ ባረካቸው ብዙ ተባዝም የባህርንም ውሃ ሙሉአት ወፎቹንም በመድር ላይ ይብዙ ይላል when he bless and of millions yes እግዚአብሔር እንኳን ይወላችሁ የማባዛት ህግ የሚያቀው እሱ መባረክ ነው አሜን ማነው ጥቂት ነገር ያለው መብዛት የሚፈልግ ሰው ጤናው እንዲበዛ ስራው እንዲበዛ ሰላሙ እንዲበዛ ክብሩ እንዲበዛ ከፍታው እንዲበዛ ጸጋው እንዲበዛ ሹመቱ እንዲበዛ አሜን በቃ ብዙ ነው እንዲበዛ የሚፈልግ ሰው አሜን እንዲበዛ የሚፈልግ ሰው አሜን ማች ቦር እንዲሆን የሚፈልግ ሰው አለ አሜን
በጌታ በኢየሱስም ባረኳችሁ ዛሬ አሜን በጌታ በኢየሱስም ባረኳችሁ ዛሬ አሜን በኢየሱስም ባረኳችሁ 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 አሜን ይሄ ብቻ አይደለም ዛሬ እግዚአብሔር አምላክ አንድ ሰውን ይፈልጋል አሜን አንድ ሰው ጮሆ አሜን ይባል አሜን ኖ ከእግዚአብሔር በረከት አግኝቶ ነው ከዛ በኋላ ምድርን ካጠፋ በኋላ እግዚአብሔር በሱ ቤተሰብ ነው መባዛትን የጀመረው እግዚአብሔር ቃል ዘፍጥረት ምዕራፍ 9 ቁጥር 1 ላይ እንደዚህ ይላል እግዚአብሔርም ኖህን ልጆቹን ምን አላቸው ባረካቸው አሜን እንዲህም አላቸው ብዙ ተባዙ አቤታ ቤታ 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 አሜን አሜን መባዛት የሚመጣው ከምን በኋላ ነው ከበረከት በኋላ አሜን የሚባረክ ሰው ምን ይላል ይባዛል የተባረከ ሰው ምን ይሆንለታል ይበዛል ይሆንለታል አሜን እግዚአብሔር የሚታዩትን ጽዋት ባረካቸው በዙ ከተባለ እግዚአብሔር አዳምና ሔዋንን እንዲባረኩ እንዲበዙ ባረካቸው ሲል ከተባረኩ በኋላ ከተባዙ እግዚአብሔር ከምድር ጥፋት በኋላ ኖህን አግኝቶ እግዚአብሔርም ኖህንና ቤተሰቡን ባረከ ምን አለ ብዙ ቫሚያ ኖቭራሺ ካራ አንድ ሰው በኢየሱስ ክርስቶስም ዛሬ መባዛት ይሆንለታል አሜን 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 ስለዚህ ኢየሱስ ክርስቶስ ዮሐንስ 6 ላይ መጣና አምጣ አሳለ ሁለት አምጣ አለ አምስት እንጀራ ያዘና ባረከው ይላል ከዛስ ሲሰጣቸው ትንሽ ነገር ያላችሁ በኢየሱስም ባረኩት አሜን ብዙ አመቶችን ትሻገሩበታላችሁ አሜን በቤቴ ፍኝ ዱቄት ነው ያለው ባዶ ማድጋ ነው ያለ ያላችሁ ጥቂት ዘይት ነው ያላችሁ እንዳች እንደዛች ሴት ጥቂት ዘይት ባዶ ማድጋ በቤታችሁ የሞላ ዛሬ ባረኳችሁ አሜን የሚቀጥለውን ወራትና አመታት እንዴት በየወጣል ያላችሁ በኢየሱስም ባረኳችሁ አሜን ተበዛላችሁ አሜን እጃችሁ ላይ ያለ ነገር ሲበዛየው አሜን እጃችሁ ላይ ያለ ነገር ሲበረክታየው አሜን እጃችሁ ላይ የገባ ነገር ሲበዛየው አሜን እጃችሁ ላይ የገባ ነገር ሲበረክታየው ባረካችሁ አሜን አሜን አንድ ሰው አሜን ይበል አሜን ማነጁን ሰፋም ያረክ አቤ ዛሬ ይው ድምጼን መስሙ ከዚህ ጫፍ የሁሉ ሺህ ህዝብ ዛሬ ከሰማይ የሆነ በረከት ይቀበላል አሜን ዛሬ ከእግዚአብሔር የሆነ በረከት ይቀበላል አሜን ጥቂቱን ነገር የሚባርክ የእግዚአብሔር በረከት ከሰማይ ወደ አንተ ሲመጣየ አሜን ያጠፋኛል ያልሹ አያጠፋሽም አለቀልኝ ያላችሁ አልቀላችሁም የመጨረሻ አንጥፍጣፊ ላይ ነው ከዚህ በኋላ በምን ሞሏል ያላችሁ የምስራች ልንገራችሁ እግዚአብሔር አምላክ አሁን ሲያበዛው ያለው አሜን ሰፋር ጉናጆቻችሁን ያዙ ወይ እኔ በሆነ አንተን እጄን ወደዚህ ነበር መወጥረው በደንብ ምክንያቱም ፕሮፌቲካል ናቸው አየሰብሰብ ካረከው ነገርን እየሰበሰብከው በጌታ በኢየሱስም እጃችሁ እንደ ክንፍ በተዘረጋበት ልክ እግዚአብሔር ዳርቻችሁን ሲያሰፋየው እግዚአብሔር ቢዝነሳችሁን ሲያሰፋየው እግዚአብሔር ንግዳችሁን ሲያበዛየው እግዚአብሔር አቅማችሁን ጉልበታችሁን ሲያበዛየው አደባባዮች የናንተ ሲሆኑ አየው አደባባዮች በእናንተ ስም ሲጠሩ አየው ከተማ ላይ ገሺ ስትሆኑ አየው በከተማይቱ ላይ ስትከብዱ አየው እንዳሰፋችሁ እጆቻችሁ እንደተዘረጉ ልክ እንደዛው እግዚአብሔር ከሰማይ በረከት በላያችሁ ላይ አመጣ በረከት ሰፋርክ አቤት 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 ተቀበሉ በጌታ በኢየሱስ የሚቀጥሉት ዘመናት የናንተ የበረከት ዘመን ናቸው ተቀበሉ በጌታ በኢየሱስ ክርስቶስ
ተቀበሉ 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 ክብር ተቀበሉ ተቀበሉ ከፍታ ተቀበሉ ተቀበሉ ሞገስ ተቀበሉ ተቀበሉ በጌታ በኢየሱስ ተቀበሉ ይሁንላችሁ አበዛችሁ ጌታ አበዛችሁ ጌታ አበዛችሁ ጌታ አበዛችሁ ጌታ አበዛችሁ በኢየሱስ መብዛት ሆኖላችኋል መብዛት ሆኖላችኋል መብዛት ሆኖላችኋል መብዛት ሆኖላችኋል መብዛት ሆኖላችኋል ከእግዚአብሔር በረከት የተነሳ ተመዛላችሁ ሲ አንድ ሰው እዚህ ከተማ ውስጥ ዛሬ በላዩ ላይ ከሚፈሰው የበረከት ዘይት የተነሳ ከተማይቱ ላይ አንቱ የሚያደርግ የእግዚአብሔር ቅባት ላይ ሆነ ወደቀ አንድ ሰው በመንፈሳ ያለው በአብዛኞቻችሁ ላይ የሚፈስ ፊትን የሚያረሰርስ ዘይት ያየው ነው ዘይት ያየው እላያችሁ ላይ የሚንጠባጠብ ዘይት አለ እግዚአብሔር እንደዚህ አለኝ የኔ የሰማይ በረከት ነው አለኝ አቤት አሜን በይ ትበሻለሽ ከዚህ በኋላ አቤት አንድ ሰው አሜን ይበል ይበዛል When God bless you, expect multiplication. እግዚአብሔር ሲባርክ መብዛት ጠብቅ። አሁን እግዚአብሔር ባርኮሽ እንደሆነ ከዚህ በኋላ ሌላ ነገር አለ መጠብቀው። ብዘይት ብዘይት ብዙ በረከት ጎተራ የሚሞላ በረከት ማድጋ የሚያረሰርስ በረከት አሜን ለብዙዎች እንጀራ አርጎ የሚቆስር በረከት አሜን ብዙዎችን የሚያበላ በረከት አሜን ለዘሮች ጥላ የሚያደርግ በረከት አሜን ለቤተሰብሽ ጥላ የሚያደርግ በረከት አሜን በኢየሱስ ስም በእናንተ ላይ ሲመጣ አየው ዋው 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 አምላኬ ሆይ አመሰግናለሁ አንድ ሰው አሜን ይበል የእግዚአብሔር በረከት አሜን በሉ አሜን የእግዚአብሔር በረከት አሜን በሉ አሜን ዋላ ባሪያ ዶቫስ ያክላ ፕራካቫዲያማ አሜን በሉ አሜን ለሬበገን ደብሮካዲያማስ በናዝሬቱ ጌታ በኢየሱስም አገልግሎታችሁ እንዲበዛ ባርኳቸው አሜን ፋይናንሳችሁ እንዲበዛ ባርኳቸው አሜን ኢኮኖሚያችሁ እንዲቀየር ባርኳቸው አሜን ታሪካችሁ እንዲለወጥ ባርኳቸው አሜን መዳረሻችሁ ከፍታችሁ ስኬታችሁ እንዲቀየር ባርኳቸው አሜን ውሰዱ በኢየሱስ ስም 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 አሜን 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 አንድ ሰው ወሰድኩ ይበል ባካችሁ ወሰድኩ I receive ስሙኝ ያዕቆብ የዮሴፍ ልጆች ኤፍሬምና ምናሴ ለመባረክ ቤት ሲገባ እጁን ስላቀያየረ የበረከት ሚስጥር ስለገባው አባቴ ሆይ ታላቁ ይሄ ነው እንጂ ታናሹ ይሄ አይደለም ብሎ ቀያየራቸው ምክንያቱም he knows the blessing can determine their destiny amen በረከት ፍጻሜያቸው እንደሚወስን ያቃል yes እጅ እንኳን ስለተቀያየረ ራካባቲ ካለው ፈራባዲያማስ አራንድ ሰው አሜን ይበል አሜን ዛሬ እግዚአብሔር አምላክ ይባርካቸዋል አሜን አይ ብለስ ዩ አሜን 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 የሚያምን ሰው ጮሆ አሜን ይበል አሜን ኦ ኦ ኦ ኦ አር ዩ ሬዲ yes የተዘጋጀ ሰው አለ አዎ አይ ሪሊ ብለስ ዩ አሜን አይ ጀስት ታች ዩ ሄድ አሜን ያንድን ሰው ጭንቅላት ላይ እጆቼን አረጋለሁ አሜን እባክህን እኔን አርገኝ የሚል ሰው ካለ አሜን ይበል አሜን አሜን በዘመንህ እጥረት የሚባል ነገር አታይም አሜን ነይ ማዳቪያ ካራቫሲ ፕላክራፓዲያማ ነይ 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 ወደኔ ነይ ወደኔ ነይ ወደኔ አባ
Thank you, Jesus. I touch you. እንኳን ደስ አለሽ። ማን ነው መባረክ የሚፈልግ ሰው? እግዚአብሔር አምላክ ዛሬ ታምራት ያረጋግልህ። አሜን። እጆቻችሁን አንሱ። እጆቻችሁን አንሱ። እጆቻችሁን አንሱ። እጆቻችሁን አንሱ። እግዚአብሔር አምላክ ሲባርክህ ሁሉ ነገር ይበዛል። አሜን። ማይንድ እንኳን ወጣቶች ስሙኝ። ማይንድ ስኪል intelligence ይበዛ። አሜን። ማይንድ ራሱ ይባረካል። አሜን። ዳንኤል the spirit of intelligence ነበረው የብልጫ መንፈስ። በምን ካላችሁ ኢራሃዳቡ ሳቢያዳቡድ። ዛሬ በኢየሱስ ክርስቶስም የእግዚአብሔር እሳት እጆች በጭንቅላታችሁ ላይ ሲያርፋ ያለው። አሜን። የብልጫ መንፈስ በላያችሁ ላይ ሲያርፋ ያለው። አሜን። የብልጫ መንፈስ በራያችሁ ላይ ሲቀመጣ ያለው። አሜን። እጆቻችሁን አንሱ። ጌታ ሆይ በሉ። ጌታ ሆይ ከበረከት ውጪ በህይወቴ ላይ መርገም አልፈልግም። የትኛው መርገም ከህይወቴ ላይ አሁን ይሰበር። When God bless you, you turn to be multiplied. Amen. Amen. እግዚአብሔር ሲባርክህ መብዛት ነው የምትጀምረው። Amen. እውነተኛዋ በረከት ከሰማይ የተለቀቀችው በረከት። Amen. ከሰማይ የምትመጣው በረከት። Amen. ዛሬ በእያንዳንዳችሁ አናት ላይ ትቀመጥ። Amen. Look, demons የጨለማ ዓለም የዚህን ተቃራኒ ነው በሰው ህይወት የሚያረጉት። አሜን። የዚህን ምን ተቃራኒ? የዚህን ምን ተቃራኒ? ማንም ሰው እዚህ ማንም ሰው ዛሬ መጣ ሰው የእግዚአብሔርን ቤተክርስቲያን ደጅ ሲወጣ አንድ ነገር ገጠኛ ሆኖ መርገም ተሰብሮ ተባርኮ ነው የሚሄደው። አሜን። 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 መርገም ማለት በህይወታችሁ የማይበዛ እናንተን አኮስምኖ የሚያስቀር የጨለማ ከርስ ናቸው። ስሙኝ በደም የጨለማ መርገም ማለት ይሄ when you are cursed በህይወት ምንም ፍሎ የለም። ሁሉም ነገር ስታክ ነው የሚያረጋው። ቀጥ ነው የሚለው። ምጥ ይዛሃል ያ ሰማይናስ ምድር ብረት ይሆንብሃል ያ you think በበረከት ዓለም ውስጥ እንደዚህ አይነት ስታክ የሚያረግ ነገር never expect አናረጋው። የእግዚአብሔር በረከት የመልቲፕሊኬሽን ወይም የመባዛት ፍሎ አለው ራሱ። አሜን። ይፈሳል። አሜን። አንተ ትበዛለህ። አሜን። ዘርህ ይበዛል። አሜን። ስራህ ይበዛል። አሜን። ገንዘብህ ይበዛል። አሜን። ያሰብከው ነገር ይበዛል። አሜን። በከፍታ ትበዛለህ። አሜን። በህይወት ትበዛለህ። አሜን። እግዚአብሔር አምላክ ያበዛችኋል። አሜን። That spirit is going to touch you now. አሜን። ያ መንፈስ ዛሬ እናንተን ይነካል። አሜን። መርገም ሆኖ የተቀመጠ የእግዚአብሔርን እሳት ጠራለው። ማንኛውም የበረከት ተቃራኒ ከላያችሁ ላይ ይመታል። አሜን። አንድ ሰው እጆቹን አንስቶ 3 ጊዜ በታላቅ ድምጽ ባርከኝ ብሎ ይጮሃል። ባርከኝ። ድገሙ እንደገና። ባርከኝ። ድገሙ እንደገና። ባርከኝ። ድገሙ እንደገና። ባርከኝ። አሜን። አሜን። ኢላላባኒያ ሮቫ ሲያክላ ፕሪካቫዲያማስ አንድ ሰው እየሮጠ መጥቶ ባርከኝ ብሎ እዚ ከተንበረከከ ይያለኛለው ምንድነው በመንፈስ ዓለም አብዛይ I want to expand በቃ የኔ ተጽዕኖ እንዲጨምር ፈልጋለሁ ይያለ ነው። አላሚያ ራቡስ Can I bless you son here Jesus you are blessed
bless bless ቁጭ በሉ ቁጭ በሉ I'll pray ጨጫቹን አንሶ ለማራባስ ሳኪያታው አይዟቹ ባርካሉ እግዚአብሔር አምላክ ባርክ ብሎኛል ዛሬ አሜን ምክንያቱም እግዚአብሔር ስትበዙ ማየት ይፈልጋል አሜን ኦ ኦ ኦ እጆቻችሁን አንሱ የተቀመጣችሁ ተነሱና ቆሙ ልጆቻችሁ መድረስ ያለባቸው ቦታ ሳይደርሱ ተጨነጋክፈው በተለያየ ተጽኖ ታስረው ካያችሁ ያ የበረከት ተቃራኒ ነው ዛሬ ከቤታችሁ ከዘራችሁ ላይ ውልቅ ብሎ ይወጣል አያችሁ በእግዚአብሔር ዓለም ውስጥ ወይም በመንፈሳዊ ዓለም ውስጥ ያሉ ነገሮች ናቸው በረከትና መርገም እንኳን የእግዚአብሔር ልጆች ጎልያድ ያሸለፈታም ባልንና የባዳም ልኮ የሚያመልከው ጣዖት የሱ አምላክ የሆነው ዳዊትን ፊት ለፊት አይቶ በአማልክቶቹ ስም ረገመው ይላል why he curse አይሽ መርገም ስታክ እንደሚያደርግ ቀጥ አርጎ እንደሚያቆም ያቃል ማግባት ፈልገ እንኳን አታገባ ወደፊት መሮጥ ፈልገ እንኳን መሮጥ አትችልም እግር ሽባ ነው የሚሆነው ቀጥ ስታክ ነው የሚያደርግ ዛሬ እግዚአብሔር አምላክ የሰንሰለት ገመዶችን ይበጥሳል አሜን እጆቻችሁን አንሶ ሟርተኛ ይረገማችሁ ደጋሚ ይረገማችሁ ጠንቋ ይረገማችሁ አስማተኛ ይረገማችሁ ክፉ ጎረቤት ይረገማችሁ ሟርተኛ ይረገማችሁ የርግማን ጉልበት ከላያችሁ ላይ ይሰበራል ዛሬ አሜን ጎልያድም በአማልክቶቹ ስም ዳዊትን ረገመው ይላል ማዚ አላቡራ ዲያማስ ጎልያድ ያንንም ይሃል ቁመና ይዞ ስልክንጨትም ይሃል ቁመና ይዞ የጦሩ የቦ 6 ሰቀል የሚመዝን ሆኖ ዳዊትን አንዴ ወክቶ አይደለም እንደው አጠገቡ ቢደርስ እንኳን እንደው በነፋስ እንኳን የሚወድቅ ሰው ነው ምክንያቱም ዛት ታይም ዳዊት 17 አመት አካባቢ ነው ከጎልያድ ጋር መነጻጸር አይችልም በዳዊት እጅ ምንም የለም ቁምጣ ነው ያለው ያ ግን ሰውነቱን እንደ ታንክ በብረት ለብሶ ፊቱ ብቻ ነው የሚታየው ያንንም ያህል ግዙፍ ጠላት ፊት ለፊት ቆሞ ዳዊትን ረገመው ይላል እንዴ በእጁ ማረግ ይችላል ረገመው ይላል አያችሁ ከቃል ከአክሽን በላይ እርግማን የሰዎችን ህይወት ቀጥ እንደሚያረግ ያቃል በአማልክቱ ስም ነው ዛሬ በአማልክቶቻቸው ስም አውቃችሁም ሳታውቁም የተረገማችሁትን እርግማን እግዚአብሔር ይሰብራል ዛሬ አሜን እጆቻችሁን አንሱ የጠንቋይ መሰዊያ ላይ የተረገማችሁ ዛሬ ትፈታላችሁ አሜን የደጋሚ መሰዊያ ላይ የተረገማችሁ ዛሬ ትፈታላችሁ አሜን የጨለማ መሰዊያ ላይ የተረገማችሁ ዛሬ ትፈታላችሁ አሜን በጌታ በኢየሱስ ስም እግዚአብሔር አምላክ ይፈታችኋል አሜን ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች
መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ